በአንተ ጫና ነው ያወጣችው መንጃ ፍቃድ። ኦ እኔ በጣም ጫና አድርጌ ምን እላት ነበር? አንቺ እየነዳሽ እኔ ፓሴንጀር ሆኖ መሄድ እንዴት እንደነበር ምናልባት የፈጠርክባት ነገር እንድትተው ዩቱብን የገፋት ጉዳይ ይኖር ይሆን? ደስተኛ አልነበር። ብዙዎቹ ከቪዲዮን አይተው ፎርዋርድ አደረጉልኛል፣ ደውለው የነገሩኛል። ለምንድን ነበር ቤቲ በጣም እንደዚህ መስራት የፈለገችው እንደመጣች? ተሳስቻለሁ ከምላቸው አንዱ ነገሮች እነሱ ናቸው። ምክንያቱም ሰው ሞክሮ አይቶ የራሱን ውሳኔ መወሰን ይችላል። እኔ ግን በተለይ እኔ እንደመጣሁ ስራ የጀመርኩበት ፋክተር ያለ እሱ ትገባ ዘንድ በጣም አልፈልግም ነበር። እንዲህ እኔ ያሳለፍኩትን እኔ ያየሁትን ምናምን ነገር በፍጹም አትገቢ ይመዛ። ቤቲ ግን ያንን እንደ ጫና ትቆጥረው ነበረ? ግልጽ ልትነግረኝ የቻለች እንዳውም ከወለደች በኋላ ኮንሰን እያላችሁ ሰው ስለ እኔ ያወራል ነው እንጂ ከአንተ ጋር ጸብ አልነበራችሁ? ምንም ከእኔ ጋር ጸብ አልነበር። ዳኮታ ስንሄድ ወደ እኔ ነው የዞረው። ይሄንን እንዲያሰኛት ያደረገው ምንድን ነው ብለህ ጥረት አላደረግም? በጣም ትልቁ እንትማ የነበረው ስለ ትዳሬ ሰዎች ጀጅ አለ። ፋሚሊዎችም የኔ ፋሚሊዎችም ማንም ፋሚሊ ጀጅ ያደረገው ትዳር እንዲኖረኝ አልፈልግም ነበር የምትለኝ እና ለመናገር ድፍረቱ አልነበረ። መጨረሻ ላይ እኔ ያልኩትን ነገር ሁሉ ሲጨርስ ነገሮች ወደ ሌላ ሲቀየሩ ለእናቲቱ እሷ ባለችበት ተቀምጠን በቃ እኛ ሰላም አለ ያደረግኳትን የበደልኳትንም ትንገራቸው። እኔ ጥፋተኛ ከሆንኩኝ ልመከር፣ ጥፋቴን አስተካክላለሁ። እሷንም መከሯት። መልካም መንጃ ፍቃድም ለማውጣት ትንሽ ትግል እንዳደረግ ነግረኸኝ ነበር እና እንዴት ነበር መንጃ ፍቃድ ያወጣችሁ? የመጀመሪያ እኔና እሷ ያልተግባባንበት ሁለታችንም ወደ መስማማት ያልመጣንበት የተኮራረፍንበት እዚህ ሀገር ከመጣች በኋላ ወይም ለመጀመሪያ ጊዜ ያ ነው ድራይቭ። ምክንያቱም እዛ ሀገር ካልነዳሽ ኢቭን ግሮሸሪ ለመውጣት የምትፈልጊበት ቦታ ለመሄድ ያው ሌላ ሰው መጠበቅ አለች። ባስ እዚ አክሰስ የለም። የምንኖርባት ከተማ ትንሽ ነች። ኡበር ብቻ ነው ኡበር ሊፍት ብቻ ነው አክሰስ ልታገኝ ብቻ። እሱ ደግሞ ኤክስፐንሲቭ ኮመንድም አላደርገው። ምክንያቱም መንዳት ትችያለሽ፣ ራሽን መኪና ሊኖርሽ ዘንድ ኢዚ አክሰስ አለ እና እንደመጣች በአንድ ሳምንት ውስጥ ምናምን ነገር እንትን አለ ኖሌጅ ቴስት መውሰድ አለብሽ፣ የምታነቢው ኮርስ አውት ላይ እንትን አለ ማቴሪያል፣ እሱን አምጥቼ ሰጠዋት አንብቢ ምናምን ነገር። ኖ እኔ መኪና መንዳት አልፈልግም፣ ምክንያቱም ኢትዮጵያ ውስጥ ሰው ሲገጭ አይቻለሁ እና መንዳት አልፈልግም አለች። እና የመጀመሪያ እንትናችን እዛ ጋር ነበረ። የመጀመሪያ ጊዜ አኮረፍኳት እራሱ እዛ ጋር ምናምን ነገር፣ ምክንያቱም ኢንዲፔንደንት እንድትሆን እፈልጋለሁ። ስ አሁን እሷ እንደምትለዋል እኔ አውትጎይንግ አይደለሁም፣ ከሰው ጋር ብዙ ወጣ ምል አይደለሁም። ነገር ግን እሷ ከፈለገችበት ቦታ እንድትሄድ ሻፕ ከፈለገ ሻፕ እንድትሄድ፣ በኋላ ልጅ ይመጣል። ኢቭን ዶክተርስ አፖይንትመንት ልጅሽን ስትወስጅ እኔን አይደለም የምጠብቅ፣ አንቺ ካለሽ አንቺ ትወስጃለሽ፣ እኔ ካለው ይወስዳል። ያውን እንትን ላነበ ነገር ግን አልፈልግም አለችኝ። ኦኬ መጨረሻ ላይ ሀብቱ አክሰብ ተቀበልኩኝ። ከአንድ አመት ምናምን አለፈ ልጅ ተጀመረ። ያኔ ራሱ በጣም ጫና እንትን ነበር። ወደ በተለይ ሆስፒታል ምናምን ነገር የሚለውን ልጅ እኮ በቃ እኔን እየጠበቅን እኮ እየጠበቅሽ እኮ ነው አፖይንትመንት ቼክ አፕ ፊዚሽን ቴጅ እና እሱ አይሆን ዘንድ ኢንዲፔንደንት ሆኜ ዘንዳ በቃ የግድ ነው ምናምን ነገር አልጓደግሜ ኖሌጅ ቴስት ወሰደች፣ እሱን አለፈች። ስለዚህ በአንተ ጫና ነው ያወጣችው መንጃ ፍቃድ? ኦ እኔ በጣም ጫና አድርጌያለሁ፣ በጣም ጫና አድርጌያለሁ። እንዳልኩሽ በጣም አኩርፊያት ነበር፣ በጣም አኩርፊያት። ለምን ለምን? ምክንያቱም እንደምንላት ነበር አንቺ እየነዳሽ እኔ ፓሴንጀር ሆኖ መሄድ እንዴት እንደናፈቀኝ። እውነቴንም ነው ደስ ይለኛል። ከዛም በኋላ ካወጣች በኋላ ስንወጣ ምናምን ነገር ፓሴንጀር መሆን በጣም ነበር ደስ ይለኛል። ይሄ የሚያሳየው ጥሩ ግንኙነት እንደነበራችሁ ነው። በጣም ያሳዝናል። መልካም መንጃ ፍቃድ ካወጣች በኋላ ያው አንዳንድ ጊዜ መንጃ ፍቃድ ስናወጣ ቀለል ያሉ ስራዎችንም ለመስራት ይመቻል። አንድም ፋብሪካ እንድትሰራ አልፈልግም። ቤቲ ስትመጣ እንደዚህ እንደምታያት አይደለችም፣ ከዚህም የባሰች የምታሳሳ ቀጭን ነበረች የነገርከኝን ነው እና ይደክማታል፣ ፋብሪካ ስትገባ ይደክማታል ብዬ ስለማስብ ቀለል ያሉ ስራዎች አሉ ድራይቭ በማድረግ የሚሰሩ ብለኸኝ ነበር። እስቲ ስለሱ ንገረኝ። የሚገርምሽ ነገር እኔ አሁን ላይ ትክክል ነው ወይም ተሳስቻለሁ ከምላቸው አንዱ ነገሮች እነሱ ናቸው። ምክንያቱም ሰው ሞክሮ አይቶ ሊቶ የራሱን ውሳኔ መወሰን ይችላል።
እኔ ግን በተለይ የሆነ እኔ እንደመጣሁ ስራ የጀመርኩበት ፋክተር ያለ እሱ ትገባ ዘንድ በጣም አልፈልግም ነበር። እንደ እኔ ያሳለፍኩትን እኔ ያየሁትን ምናምን ነገር በፍጹም አትገቢም ይበዛ። አትሊስት ለአንቺ ስራ መሆን የሚገባው አትሊስት ዘ ሌስት ዋን ካሽየር ሆነሽ እንድትሰሪ ይፈልጋሉ። ዋልማርት፣ ታርጌት እንደዚህ ያሉ ትልቅ ስቶሮች ጋር ካሽየር ሆነሽ ብትሰሪ ደስ ይለኛል። ለእነሱ ደግሞ ቋንቋ ያስፈልጋል እና ቋንቋ ትማሪ እንዳልሽ ድራይቪንግ ድራይቨር ላይሰንስ ካለሽ ነርሲንግ ስራዎች አሉ። ሆም ኬር እሱ ሰርቻለሁ። ትምህርት ተማሪ በነበርኩበት ታይም ላይ እዛ ነበር የምሰራው፣ ሆም ኬር ነበር የምሰራው እና እሱ ትሰሪያለሽ። ነገር ግን ብዙዎቹ ድራይቨር ላይሰንስ ሪኳየር ያደርጋሉ እና እሱ ለብረተሰብ አውጭ እና እንደፈለግሽ ትነጃለሽ፣ እንደፈለግ የት ቦታ ትሄጃለሽ። ነርሲንግን መጀመር ትችያለሽ። ነርሲንግ አሲስታንት ሪኮመንድ አደረኳት እንድትወስድ። የአንድ ወር የሁለት ወር ምናምን ኮርስ አለ። እሱንም አልተቀበለችኝም፣ ፍላጎት አልነበራትም። እና ከዛ አንጻር ነበረ የኔ ለምንድን ነበር ቤቲ በጣም እንደዚህ መስራት የፈለገችው? እንደመጣች አላማዋን ነግረሃለች? አላማዋን ግልጽ አልነበረም፣ አልነገረችኝ አላማዋ። በእርግጥ ከኢትዮጵያ ስትመጪ ወደ ሌላ ሀገር ስትሄጂ የሆነ አላማ ይኖርሻል። በተለይ በጣም ሰርቼ ቤተሰብ ረድቼ ኢትዮጵያ ውስጥ ይህን አድርጌ ምናምን የምትይው አላማ ይኖርሻል። እንደዛ ያለ ፍላጎት ቢኖራት እና ብትነግረኝ ደስ ይለኝ ነበረ። ነገር ግን አትነግረኝም ነበረ። ለምንድን ነው መስራት የምትፈልጊው? መስራት አለብን። ኦኬ መስራት ካለብን ከተባለ ገንዘብ ለማለት ኢዚየስት ወይ በዚህ ደግሞ ብንሄድ ኢዚ ወይ አለ እና ለዛ ደግሞ ለስራሽ ቅድሜ ሁኔታዎች አሉ ስራ ትሰሪ ለዘንድ ምናምን ነገር ብዬ በጣም ትላ ጀመረች ስራ እዛ ይከብዳታል ብለህ ያሰብክበት ቦታ? ጀመረች፣ እየሰራች ነበረ። እኔ ብዙ ጊዜ እንትን ስራ እዛ ትገባ ዘንዳ ያው ብዙ ነገሮች ነግራ ስለነበረ አውቃለሁ። ስትመጣ ከሰው እሰማለሁ። አንድ አብራት ምትሰራ እንደውም ብላኝ ነበረ፣ ለምን አንተ እየሰራ ነው ለምን እንትን ትላለች? ብዙ ነገሮች እንደሚከብዳት አይቻልም ምናምን ነገር ብላኝ ነበረ እና ብዙም አልወደደችውም። ነገር ግን ፍላጎቷ ስለነበረ እና ጭንቀት ነገር ስለነበረ ሪቫፕ ለማድረግ ይመስላል። ከዛ ብዙም ሳንቆይ ልትመጣ ኮሮናም ገባ። ልጅ በመጣበት ታይም ላይ ብዙ አስቸጋሪ ነገሮች ተፈጠሩ። በተለይ ስራበት የነበረው ካምፓኒ ትንሽ የኬሚካል ሽታ አለው ታቅጣላቸው እናቶች በዛን ታይም ላይ ብዙ እንዳልተመቻ ትነግረኝ ነበር። ኮሮናም ገባ። ኮሮና በገባበት ታይም ላይ እንኳን ነፍሰ ጡር ሆነሽ እሺ፣ በጣም ከባድ ነው ነበር ስጋቱ። ስንወጣ እንኳን እና አይ በቃ ይሰራለሁ ይቀር ቅሪ ታይ አንተምችሽም አልጓት ተስማማን። አብዛኛውን የእርግዝና ጊዜዋን ቤት ቤቲ ግን ያንን እንደ ጫና ትቆጥረው ነበረ። ብዙም በዛን ታይም ላይ የማነባው ነገር አልነበረ። በግልጽ አልነገረችኝም። በግልጽ ልትነግረኝ የቻለች እንዳውም ከወለደች በኋላ ነው። ስራ ባላቆም ነው ስራ ብሰራ ነው የሆነ የሚፈጠሩ ነገሮች ሲመጡ፣ በተለይ አትል ዛርጋ ከኔ ኔጌቲቭ ነገር ማንበብ ጀምራ ወደ ሌላ ነገር መተርጎም ስትጀምር፣ ያን ስራ ባላቆም ኑሮ ማለት ጀመረች እንጂ ያን ታይም ላይ ተስማምትና ያቆመች አልተመቻትም። እሷም እንዳልተመቻት ትነግረኝ ነበረ። እንደ ጫና አልቆጠረችውም። በእርግጥ ቤት ስትሆኚ በጣም ከባድ ነው። እዚ ሀገር ታሳልፊ ብቻሽን ነው። ቲቪ ጋር ነው ዩቲዩብ ላይ ታሳልፊ አብዛኛውን ጊዜ። በዛን ታይም ላይ እንዳውም እኔ በጣም በጣም ጫና ማድረግ ሪኮመንድ ማድረጋት የነበረው ኦንላይን ኤቭሪቲንግ፣ ያኔ ክላስ በሙሉ ኦንላይን እና ስቲል ኤሲኦን ክላስ ኦንላይን እንግሊዝኛ ቋንቋ ታይም ላይ ሬጅስተር ጀምረን መልሰን ተውት እና ያ ቤት ውስጥ የመሆኗ ነገር ጫና ያደርስባታል። ግን ያን ታይም ደግሞ በሌላ ሌላ ነገር እንድትጠቀምበት እንድትማር፣ እንግሊዝኛ እንድትማር፣ አጫጭር ኮርሶች እንድትወስድ ነበር እየጠየኳት ለሆን የነበረው። አልተመቻትም። ቅድም ነካ አድርገን ያለፍነው ነገር አለ። ቤቲ አርት በጣም ወደ አርቱ ታዘነብላለች። ጭፈራ ትወዳለች፣ እስክስታ ትወዳለች።
አንተ ደግሞ ወደ ሞር ወደ ትምርቱ ወደ አካዳሚው ታደላለህ ያ ምናልባት አለመግባባት አልፈጠረባችሁም ከመጣችሁም በኋላ በዛ ባላት ፍላጎት አሜሪካን ሀገር ዩቲዩብ እንደጀመረች አውቃለሁኝ ለምን ዩቲዩብ ስካውንም አለ ሀሴት ዩቲዩብ በሚል በዛም ብዙ ውጤታማ አልነበረችም ነገር ግን ትለፋ ነበረ አላማ ነበራት በዛ ውቅና ለማግኘት ምናልባት አንዳንዶቻችን ማንገነዘበው ሾርት ከት የሚያስኬደን የሚመስለን አለ ወይ ዝነኛ ለመሆን ወይ ገንዘብ ለማግኘት ዩቲዩብ ሾርት ከት የሚመስሉ ነገሮች ይኖራሉ እና ምናልባት ቤቲ ላይ እንዲህ አይነት ነገር ነበረ ቅድም እንዳልነው እንዳልሽው ወደ አርቱ በጣም መግባት ትፈልጋለች ወደ አርቱ ሲገባ ላይም ወደ ትምህርት እንትላለሁ ነገር ግን ክሊር የሆነ ፕላን አልነበረ አርቶ ስትገባ እኔ እንደዚህ መሆን እፈልጋለሁ እዚህ ደግሞ እንደዚህ እንደዚህ ማድረግ አለብኝ ታግዘኛለህ ወይ በዚህ ብትለኝ እኔ ከምንም በላይ ሁሌ እጠይቃታለሁ ዩቲዩበር ለመሆን ከፈለግሽ እነዚህ ልጆቹን ራሱ አሳያታለሁ ውጤታማ የሆኑ በዩቲዩብ ማለት እነዚህ እነዚህ እያቸው እንዴት እንትን እንዳሉ ኢቨን እንዴት ሪከርድ ማድረግ እንዳሉ አንድ ኮርስ ወስጃለሁ እሱን ራሱ ሪኮመንድ አደርጋለሁ ልክ ካሜራ አጠቃቀም ነገሮችን እንዴት ባላንስ አድርጋ ወርከር ማድረግ እንደምትችል ያን ሁሉ በጣም ሪኮመንድ አደርጋለሁ። ነገር ግን ክሊር የሆነ ፕላን አልነበረም። እስቲ ክርስቲያን እዚህ ላይ ላቋርጥህና አንተ ስትነግረኝ ባህልን የምትወድ ሃይማኖትን የምትወድ እጅግ ባህላዊ ከተባለው ከጎጃም የመጣ ባል ነህ። ስለዚህ ቤቲ ደግሞ ዩቲዩብ ላይ ስንመለከታት ወጣ ያለች ናት። ማን ነው ያለው? ደም እኛ ሰፈር ልደታ የተወለደች ልጅ ነው የምትመስለው መሀል ፒያሳ የተወለደች ልጅ ነው የምትመስለው ቁምጣ አድርጋ በዩቲዩብ ላይ እንደዛ ስትደንስ ምናልባት የፈጠርክባት ነገር የተጫንካት ነገር እንድትተው ዩቲዩብን የገፋት ጉዳይ ይኖር ይሆን? በእርግጥ ደስተኛ አልነበርኩም እንዳልሽ እነዚህ ቁምጣ ለብሶ መጨፈር ዛሉ ዳንሶች ምናምን በተለይ አንዳንድ ዳንሶችን ሲደምት ዘንድ አደረገን ደስተኛ አይደለም። ግን እኔ ደስተኛ ሁኜ እሷን ላስቆማት የእሷን ደግሞ ፓሽን እንዳትከተል ማድረግ መብት የባልነት እንትንም አይደለም። ያኛውን ግን ወደ ሌላ መንገድ እንድትቀይረው ነበር የምፈልገው። ወደተሻለ ወደ አርት ስታዘነት ለአርት የአይነት ሳይሆን ልክ ወደ ሌላ ስቲል ባህልሽን ጠብቀሽ ውጤታማ የምትሆኝበት ብዙ ነገር ሃይማኖትሽን ምናምን አስከብረሽ ውጤታማ የምትሆኝበትን አይነት ያውት አካሄድ ነበረ የሚፈልገው እንጂ ደስተኛ አልነበርኩም። ብዙዎቹ ከቪዲዮን አይተው ፎርዋርድ አደረጉልኛል፣ ደውለው የነገሩኛል፣ ክራት ያቆኛል። እንደ ክርስቲያን እኔ ቁምጣ ለብሶ ሲሄዱ ራሱ ምናምን ነገር ላለ ባህል የተጽዕኖ ያደረገው ወይም ሃይማኖት አይፈቅድም። ያንን ነው የሚከተለው። ነገር ግን እሷን አቆሚ ይሄን መስራት አትችይ ማለት። በዚህ መሀል ያው ሄመን መጣች። ልጅ ከተፈጠረ በኋላ ነው ብዙ አለመግባባታችሁ የተፈጠረው እና እስቲ ባጭሩ ቤቲ ከመውለዷ በፊትና ከወለደች በኋላ ያላትን ማንነት እስቲ ንገረኝ። ከመውለዷ በፊት በጣም በጣም ፍቅር ውስጥ በጣም እንዋደድ ምንግባባ በጣም ትሁት ያን ያክል ነበር አክብሮት ወይም መግባባት የነበረ። ልጅ ከመጣ በኋላ ግን በተለይ ክርስትና ምናምን የሚደርስ ታይም ላይ በጣም ሰርፕራይዝ መሆን ጀምር ጆሮዬ ነው እንደ ማለት ራሱ ጀምራል። የሚገርምሽ ነገር እኔ ዝም ብሎ ሰው ቻለንጅ የማያደርገ ሰው ደስ ያለኝ ሰው እንኳን እሷ ሌላ ሰው ራሷን ቤት ውስጥ የሚገዛ የሚደረግ ነገሮች ቤት ውስጥ ፕላኖች አሉ እንዲህ እናደርግላለን ዳይሬክት ስትቀበለኝ ደስ አለኝ። በተፈጥሮ ማለት ነው እነዚህ ነገሮች ማ እንዲህ መሆን አለባቸው፣ ይሄማ ይሄን ያመጣል፣ ይሄን እንዲህ ያደርጋል፣ ስለዚህ ይሄን ብናስተካክል ብላ የራሷን ኤክስፕረስ የራሷን ኦፕኒን እንድትጨምርበት ነው የሚሆን እንጂ ዳይሬክት እኔ ያልኩት ሁሉ ነገር ስሉ የሚገርምሽ ነገር ብዙ ነገሮችን ትዋቸዋል። ዳይሬክት ስትቀበለኝ ትዋቸዋል። በተለይ እሷ ደስተኛ ሰዓቱን ሳይ ለእኔ ብላ እንደተቀበለች ሳይ ኢንትረስት ራሱ ይቀንሳል። እዛ ነገሮች ላቸው ከወለደች በኋላ እንዳልኩሽ በተለይ ከአንድ ወር እንደዚህ በኋላ ነው እንትን ማድረግ የጀመሩት ነገሮች ትክክል እንዳልሆኑ ማለት
ባህሪ መቀየሩን ኖትክስ ማድረግ የጀመርኩት ከአንድ ወር ምናምን አካባቢ ላይ ነው እና ብዙ መቀያየሮች ነበሩ፣ የባህሪ ለውጦች። በተለይ በተፈጥሯ ሰው ኮምፕሌን አተ ሰው እንደዚህ ያለኝ እንደዚህ አደረገኝ ሰው ማማት ምናምን በተፈጥሮ አቶ ያን ታይም ላይ ግን በቃ እንድደርሰውብን ማያውቁ ሰዎች በሙሉ እንደዚህ ያሉ እንደዚህ ይሉናል፣ ኔጌቲቭ ነገሮችን ስለኛ ያወራሉ፣ ስለኔ ያወራሉ፣ ደስተኛ አይደለሁም በከሌ በዚህ ሰው ምናምን ነገር ስትል እኔ ሰርፕራይዝ ሆን ነበር። ከምን የመጣ እንትን ባህሪ ነው እና እንዴት ታራ ይሁን በቃ እኛ ሰዎቹ እኛ በጣም ኢንዲፔንደንት ብዙ ከሰው የምንፈልገው ነገር የለም። ሰው ካልፈለገን እኛ የምንፈልጋቸው ዘንዳ ብዙ ማለት ግን ሰው ስለኛ መጥፎ ነገር ያወራት ዘንድ አይችልም። አንቺም ስለ ሰው እንደዚሁ ስለ ስራ ቦታ ያወሩኛል ምናምን ነገር ስለኛል ሰው ያማሉ ምናምን ነገር ስ ኦኬ ስላች ሲያወሩ አስረጃቸው ስለማያውቅሽ ነው። ስለ ሰው ካወሩ ደግሞ ያው ስለሰው የእኛ እንትን አይደለም እና አትጨነቂ እኔ ያለው ምንም የሚያስጨንቅ ነገር እንደዚህ ነገር ነበር ምላት። በተለይ በቃ ወደ ፋሚሊ እየዞረ እና ነገር መጣ። ከዛ ሳይካትሪስት አንዳንድ ካውንስሊንግ እንድታይ ምናምን ሪኮመንድ አድርጓል። አልፈልግም ሪከርድ ሆን ሂስትሪ ላይ ምናምን ነገራለችኝ። ነገሮችን በራሳችን ለመፍታት በጣም ብዙ ጥረት አደረጉ። እኔ እንዳልኩሽ ከሰው ብዙም እንትን አይደለሁም። ውስጥ ለውስጥ ግን ነገሮችን ለማወቅ ለማጥራት ጥረት አደረጉ። ምንም ነገር ካውንስሊንግ ለማድረግ ያሰብከው ይሄን ያክል ኮንሰርን ያደረገ ሰው ስለ እኔ ያወራል ስላለች ብቻ ነው ወይስ ሌሎች አድ የሆኑ ነገር አይተሃል? ብዙ እንትኖቹ አንዩዥዋል ናቸው። በሷ የእሷ ባህሪዎች አ የእሷ ትናገረቸው ዘንድ ከሌላ ሰው ብሰማቸው ማላምናቸው ነገሮች ነበር ትናገራቸው። ሰው ስለ እኔ ያወራ ሰው አይወደኝም፣ እንደዚህ ያደረጉ እኔ ሊያስጠሉኝ እንደዚህ ነች ይሉኛል። ልክ ቤት ውስጥ የተደረገውን ነገር ሁሉ ሰው የሚያውቅ ምናምን ነገር መስሎ ነው የሚሰማት። እና እነዛ ነገሮች እንደዚህ ነው የምትልበት ጊዜ ይሄ እንትን አለ ኖርማል አለ። ስለዚህ ያ ኖርማል ያልሆነ ነገር ደግሞ ባለሙያ ነው ሊፈታው የሚችል ምናምን ብዬ ነው ወደዛ እንትን ሄድ። ከዛ እንዳልኩሽ የቤተሰብም ቅሬታ ነበራት። ቤተሰብንም አነጋገርኩኝ፣ ብዙ ለማጣራት ጥረት አደረግኩኝ። እንዳልኩሽ ጥፋትን ቤተሰብ ስትል አጠገባችሁ ያለችው እህትህ ናት እና ከእህት ጋር ማለት ነው ከእህቴ ጋር እሷ ጋርም ጥፋት ለማገኘት ዘንድ ምንም ብሌም ማድረግበት ጥፋት አላገኝም። እሷን ለምን እንደዚህ አደረግሽ የምልበት ያንን በሚሆንበት ታይም ላይ መፍትሄው ምንድን ነው ሊሆን የሚችለው? አብራችሁ ትኖሩ ነበረ? ከእህት ጋር ኖራችሁ ታውቃላችሁ? አንድ ከተማ ነው ኖሮ አንድ አካባቢ አንድ ቤት እነሆ አንድ ቤት አብረን ይበላል። እኔ እናቴ በእርግጥ በፊት የእሷን ባለቤት ሳይመጣ እኔ እና እሷ ነበር ዳፐርችነት ነበር የሚኖረው። ባለቤቷ ወደ ተከታትለው ነው የመጣ። ባለቤቷ ቀድሞ መጣ። ከዛ ልትመጣ 15 ቀን ሲቀራት እኔ አፓርትመንት ተከራይቼ ምናምን ነገር አንድ አካባቢ ነው የኖር ነበር እንጂ አንድ ቤት አብረን ነው። ስለዚህ ቤቴ አሁን እህትን ጨምሮ ብዙ ሰዎች ስለእኔ ያወራሉ፣ ቤት ውስጥ የሚካሄደውን ነገር ሁሉ ሰዎች የሚያውቁ ሲመስላት እና አንዳንድ ያልተለመደ ባህሪዎች ስትመለከት መፍትሄ ይሆናል ብላ ያመጣችው ቤቲ ይሄን ከተማ ለቆ መሄድ ነበር። ያ መጨረሻ ላይ የእኔ እንትን የነበረው ወደ እሷ ጥያቄው ማቅረብ ነው። ምንድን ነው መፍትሄ ሊሆን የሚችለው? እዛ ሙቭ ማድረግ እንፈልጋለን። የሚገርምሽ ነገር ያኔ ትምህርት ቤት ስለነበርኩኝ ሙቭ ማድረግ በእንትን ላይ ሙቭ ልናደርግ እቅድ ነበረን ጁን ላይ ወደ ሌላ ከተማ ምናምን። ነገር ግን ያን ታይም ላይ መፍትሄው ምን ሊሆን ይችላል በምላት ታይም ላይ ሙቭ ማድረግ እፈልጋለሁ ሙቭ እናደርግ ምናምን ነገር ስትለኝ አላቅማማውም። አፓርትመንት ራሱ ኮንታክት አደረኳቸው። ሄርሊ ተርሚኔት ማድረግ እንደምፈልግ ወደ ሌላ ስቴት ሙቭ ላደርግ እንድናደርግ፣ ምክንያቱም ይሄ መፍትሄ ነው ለእኔ። በቃ ከዛ በላይ ምንም እንትን የለም፣ ሁሉ ነገሮች እንትን ይላሉ። መሄዳችን መፍትሄ ከመጣ አይ ዋዝ ሃፒ። እኔ ነገሮችን ፌስ የሚመጡ ቻለንጆችን ፌስ ማድረግ ነው እንጂ ይቀለኛል ብዬ ነው ያሰብኩት። መፍትሄ የሚያመጣ ከሆነ ብዬ ኤቭሪቲንግ በአንድ ሳምንት ውስጥ ጨራርሰን ነው አፓርትመንት ተከራይተን እዛ ያለውን ትርሚኔት አድርገን ወደ ዳኮታ ሞቢ ያደረግ ነው። ዳኮታ ሄድን። ነገር ግን ዳኮታ ከሄድን በኋላ በተለይ እኔ ጠብቄ የነበረው አይነት
እንትን አይደለም መፍትሄ ያመጣል ብዬ የነበርኩት እንደገና ወደ ባሰ ልጅ ውስጥ ነው የቀጠጠን። ማለት ሊቀረፍም አልቻለም። ኮንሰርን እያላችሁ ሰው ስለ እኔ ያወራል ነው እንጂ ከአንተ ጋር ጸብ አልነበራችሁ። ምንም ከኔ ጋር ጸብ አልነበር። ዳኮታ ስንሄድ ወደ እኔ ነው የዞረው፣ ሙሉ ለሙሉ ወደ እኔ። ከዛ ግን ኮኔክሽኑ ከዊስኮንሰን ጋር እንደሆነ እኔ ለእሷ ዲፌንድ ለእሷ እንደማስብ ሳይሆን እኔ ከሌሎች ጋር ሆኜ እሷን ጋር ኔጌቲቭ ነገሮች እንደማወራ እሷን ጥሩ እንዳልሆነ ሪሌሽንሽፓችን ትዳራችን ጥሩ እንዳልሆነ ለሰዎቹ እንደማወራ ነገር ነው የተቀየረው። ሙሉ ለሙሉ እኔ ከነዛ ጋር ሁኜ እኔ ተጠያቂ። ጊዜ መቼም እንደዚህ ናት ያለምርኩ ሴት አድርጋችሁ አስላችሁኛል። እሱም ጊዜ የሚያሳየን ጉዳይ ይሆናል። ይሄንን እንዲያሰኛት ያደረገው ምንድን ነው ብለህ ጥረት አላደረክም ለመረዳት? በጣም ብዙ ጥረቶችን አድርጊያለሁ፣ ግን የሚገርምሽ ነገር እንደዛ የምትላቸው እኔ በተፈጥሮ ያውንም ስልክ ምናምን ብዙ አይደለም። ስልክ ላይ አንድ ወር እንኳን አውርቻትም አላውቅ። እህቴ ወጥቼ በምመለስበት ታይም ላይ ስለነሱ ስለ አውርተ ነው አይደለ የመጣ ስልክ ያወራ ነው አይደለ? እንደዛን ነገሮች ነበር የሚጠብቁ እና ግራ የሚገባ ነበር። ይህን ነገር እንዴት ነው መፍታት የሚቻለው? ከሰው ጋር እንዳታወሪ ደግሞ ከሰው ጋር ታወራ ይባል። ልክ ሰው አማክረሽ መፍትሄ ልታመጭ ዘንድ ደግሞ በጣም ጠነቀቅ ነበር። ምክንያቱም እዛ ከሄድን በኋላ እንዳልኩሽ እኔ ከሌላ ሰዎች ጋር ነው ኮኔክሽን እንዳለ ሰው ነገር ለእሷ እንደማላስብ ነገሮችን እንደምፈጠር ነገር የነበረው እና በጣም ግራም ያጋባ ነበረ። ነገር ግን ስቲል ሪኮመንድ አድርግ የነበረው ባለሙያ ማየት ነበረ። እንደውም እኔ ባለፈው ስልክ ኢንተርቪው ላይ እንደተናገርኩት እኔ ራሴ ሄጄ ሪከርድ ምንም እንዳልሆነ ለማሳየት ራሱ ሞክር በግልጽ ቀጥታ መናገር አለብኝ። ዛሬ የሳይካትሪስት አሚን ቀጠሮ አለኝ ብዬ ሄጄ እንደውም ውጭ ላይ እሷ ድራይቭ እያደረገች ውጭ ላይ እየጠበቁ ነበረ። ከብዙ የፈለጉትን ነገር ተብሽ የመጣዊ ውስጤ በጣም ቅልል አለኝ ምናምን ነገር እሷን ለማበረታታት እንድታይ ምንም እንዳልሆነ ታውቃ ትገነዘባለች ብዬ ነው። አልሰራም እሱ ይህ ኮንፊደንሻል ነው። አንቺ ካልፈለግሽ እንኳን ዶክተር ማውጣት ከቤተሰቧ ጋር የሞከርከው ነገር አለ? ጥሩ ግንኙነት እንደነበራችሁ አውቃለሁ። እሷ ስትጠፋኝ እሱን ደውዬ ነው በቃ ምጽናን ነው ቤቲ ጠፋችኝ ስለው ተደዋውለናል። ደህና ናት። ከቤተሰብ ጋር በጣም ጥሩ ግንኙነት አለ ነበረ። ከእናቷ ጋር በተለይ በጣም የምናወራው በጣም እናወራለን። ነገር ግን አሁንም ኮምፕሌኑ የነበረው ሰው ጋር ስለ እኔ ታወራለህ ስለሚባል ያንንም ደፍሬ አልናገርም። በቃ ሁሉም ነገር ሰላም እንደሆነ ምንም ችግር እንደሌለ በመሀላችን ነበር። በጣም ትልቁ እንትኗ የነበረው ስለ ትዳሬ ሰዎች ጀጅ ያደርጋሉ። ከፋሚሊ ጀምሮ የአንተ ፋሚሊዎችም የኔ ፋሚሊዎችም ማንም ፋሚሊ ጀጅ ያደረገው ትዳር እንዲኖረኝ አልፈልግም ነበር ምትለኝ እና ለመናገር ድፍረቱ አልነበረ። በጣም ደፋፋት የነበረው ለእህትሽ ነበር። ለእህት እኮ እኔ ያደረኩሽን ነገር ለእህትሽ ንገሪያት፣ ለእህት እኮ ይነገራል ምናምን፣ እህትሽን አማክሪያት፣ የምትመክርሽ ነገር ይኖራል። ኢትዮጵያ ያለች እህቷ ኢትዮጵያ ያለች እህቷ የምትመክርሽ ነገር ይኖራል። እናትሽን አማክሪያት። በቃ ከፍቶኛል፣ ተበድያለሁ በያቸው። ይመክሩናል፣ እኔንም ይመክሩኛል፣ አንቺንም ይመክሩሻል። አንተ እህቷን ለማናገር አልሞከርክም? እንድታናግራት እህቷን? በፍጹም መጨረሻ ላይ ነው ያን ያለ። ምክንያቱም እሷ ሞር አግራቤት ያደርጋል ያላት ነገር ብዬ ስለማሰብ ለማንንም ለማማከር። ግን መጨረሻ ላይ እኔ ያልኩትን ነገር ሁሉ ሲጨርስ ነገሮች ወደ ሌላ ሲቀየሩ ለእናቲቱ እሷ ባለችበት ተቀምጠን በቃ እኛ ሰላም አለ እንደዚህ ያልን ነው። በቃ ትንገራችሁ ያደረግኳት የበደልኳትንም ትንገራቸው። እኔ ጥፋተኛ ከሆንኩኝ ልመከር፣ ጥፋቴን አስተካክላለሁ። እሷንም መከሯት። የመጨረሻ ላይ እንናታት ሁለቱንም አንድ ላይ አርጌ እሷንም ተይ ብዬ እሱንም ተው ሁለተኛ እንዳይደገምህ ብዬ ታረቁ። ከዛ በኋላ ነገሮቹ እንዳልኩሽ የባሰ ነው እንትን እያሉ የሄዱት። መልካም። አንደኛው በጣም ቤቲ ስታነሳው የነበረው ትክክለኛ ስታተሴ መርጅ ነበረ። መርጅ ሰርተፍኬቱ እጅ ላይ ይገኛል። አምጥተሃት የመኖሪያ ፍቃዷን አበላሸህባት። አንድ አመት ሙሉ በር ዘግተህ ብዙ ሴራ ሰርተህ
የመኖሪያ ፈቃዷ እንደተበላሸ እና እንዳልነበራት ነው። እስቲ ስለ መኖሪያ ፈቃዷ ግልጽ ያለ ነገር ንገረ። የአስር ዓመት ግሪን ካርድ ነው። ኦኬ ብዬ ምንም ጽሁፍ ምንም ነገር የለውም። እንዳልኳችሁ ትክክለኛ ማስረጃ ትክክለኛ ፎርሙን ነው ያሳየኝ ሰው። እዛ የመጨረሻ ወረቀት ላይ አንድ ወረቀት ላይ ፈረምኩኝ ማለት ነው። መጨረሻ ላይ ፕሮሰሱን ስንሞላ እሷ ብዙም እውቀቱም የላት አልጠብቅም እንድታል ግሪን ካርድ ማመልከት አለብን አልኳት። ሶስት ወር ሲቀረው ኤክስፓየር ሊሆን ሙሉ ፎርሙን ፎር ሞላው ፈርም ያልኳት እኔ ጋር ትረስት አላት እንዳሁን አይደል ነበረ። የፈረምኩበት ወረቀት ብቻ ሲቀር ሌላውን ፎርም በሙሉ ቀይሮ እንደገና ሞልቶታል ማለት ነው። እውቀቱም የለኝም አላሳየኝም፣ እውነትም አይደለም የሞላው። አምጥተሃል የመኖሪያ ፈቃዷን አበላሸህባት። አንድ ዓመት ሙሉ በር ዘግተህ ብዙ ሴራ ሰርተህ ይህ ነገሮች አለ ጥፋት ይሄ ነው እና ጥፍቻ አለ ይቅርታ። በጣም ስምህ ሲነሳ የነበረው በግሪን ካርዱም ስለሆነ ለሶሻል ወርከሮቹ እንድትሰጣቸው ወይም ደግሞ ሰው ምስክር ባለበት እንድትሰጣት ለምን በድሮ አድራሻችሁ ስለመጣ አትቀበልም ነበረ? እኔ እስከ ኢሚግሬሽን ድረስ ኢሚግሬሽን ኦፊሰሩ ድረስ ኢንፍሉንስ ማድረግ እንደምትችል ነበር። ግሪን ካርድ ሳይበላሽ ይሄ ሁሉ ነገር ተደርሶ ምንም መረጃ በሌላቸው በአደባባይ ስምህን ሲያጠፉ በዝምታ ነው የተመለከትካቸው። ያንን ለምን አደረግ? ከዚህስ በኋላ እንዲህ የሚያደርጉ ሰዎችን ምንድን ያሰብከው? እኔ በጣም እንትን ብሎኛ። ምናልባት አይ ቲንክ ጠበቃንም አማክራለሁ። ብዙ ጫናዎች ናቸው የደረሱ። ብዙ ነገሮች በፍርድ ቤት መፈታት አለባቸው። እንዳንድ አጀንዳ ሊሄድም ይችል ያለበት ይመስለኛል።